ፍርድ ቤት ሳይቀርብ ሶስት ሳምንት ያለፈውና ከሰሞኑ ወደ አሻርባ የተወሰደው የአልፋ ሚዲያ መስራች ና ዋና አዘጋጅ ጋዜጠኛ በቃሉ አላምረው አሁን ላይ ያለበት ሁኔታ አስጊ ስለሆነ ኢትዮጵያውያን ድምፅ እንድትሆኑኝ ብሏል በሰሞኑ በአንዳንድ እስር ቤቶች የኮሌራ በሽታ ገብቶ በእስር ላይ ያሉ ሰዎች መሞታቸው የሚታወቅ ነው የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በሰሞኑ ወደ አዲስ አበባ መጥተው ህክምና ከተደረገለት በኋላ ቤተሰቦቹን ሳይገናኝ መልሰው እንደወሰዱት የሚታወቅ ነው ጋዜጠኛ በቃሉ አላምረው ኢትዮጵያውያን በተቻላቸው አቅም ሁሉ ድምፅ እንድትሆኑኝ አደራ ስል አሳስባለሁ ብሏል ጋዜጠኛ በቃሉን ጨምሮ አቶ ክርስቲያን ታደለ እና ሌሎችንም ነሐሴ 15 2015 ም ልደታ የመጀመሪያ ደረጃ ፍርድ ቤት እንደሚቀርቡ ፖሊስ በጊዜው ቢናገርም ፍርድ ቤት ሳይቀርቡ በሌሊት ያልታወቁ ኃይሎች መጥተው ወደ አዋሽ 40 እንደወሰዷቸው መዘገባችን የሚታወስ ነው ተመልካቾቻችን እንደምንቆያችሁ ይህ አልፋ ሚዲያ ነው አልፋ ሚዲያን ላይክ ሼር ሰብስክራይብ በማድረግ በስንት ውጣውረድ ውስጥ አልፎ ያቋቋመውን የጋዜጠኛ ቃሉ አላምረው የድካም ፍሬ የሆነውን በመመልከት አጋርነታችሁን እንድታሳዩን እናሳስባለን ወደ ቀጣዮቹ ዜናዎች አልፋለሁኝ የተባበሩት መንግስታት በአማራ ክልል ከሀምሌ ወር ወዲህ ቢያንስ 183 ሰዎች ተገድለዋል አለ የተባበሩት መንግስታት ድርጅት የሀገር መከላከያ ሰራዊትና የፋኖ ታጣቂዎች ግጭት ውስጥ ከገቡ ወዲህ ከሀምሌ ወር አንስቶ እስካሁን ድረስ 180 በላይ ሰዎች ተገድለዋል ነው ያለው የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ትናንት ማክሰኞ ነሀሴ 23 2015 ዓ ም ባወጣው መግለጫ በኢትዮጵያ የመብቶች ጥሰት ተበራክቷል ያለ ሲሆን በተለይ ደግሞ በአማራ በትግራይ እና በኦሮሚያ ክልሎች የሰብአዊ መብት ሁኔታዎች እያሽቆለቆሉ መምጣታቸው አሳሳቢ ነው ብሏል ከሳምንታት በፊት ተቀስቅሶ እየተባባሰ በሄደው ግጭት ከፈረንጆቹ ሐምሌ ወር አንስቶ ቢያንስ 180 ሰዎች መገደላቸውን የድርጅቱ የሰብአዊ መብቶች ኮሚሽን ያሰባሰበው መረጃ ጠቅሶ አመላክቷል። በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ለሳምንታት በክልሉ የተለያዩ አካባቢዎች በተካሄዱ ውጊያዎች የንጹሐን ህይወት መጥፋቱ የአካል ጉዳት መድረሱ እንዲሁም ንብረት መውደሙ ሲዘገብ ቆይቷል። መንግስትን ይህን በአማራ ክልል የተከሰተውን ግጭት ለመቆጣጠር በዋናነት በክልሉ ላይ እንደ አስፈላጊነቱ በመላው ሀገሪቱ ተፈጻሚ የሚሆን የአስቸኳይ ጊዜያዊ መደንገጉ ይታወሳል። የተመድ ተቋም በመግለጫው ይህ የአስቸኳይ ጊዜ አዋጅ ባለስልጣናት ተጠርጣሪዎችን ያለ ፍርድ ቤት ትእዛዝ በቁጥጥር ስር እንዲያውሉ የሰዓት ላፊ ገደቦችን እንዲጥሉ እንዲሁም የመሰብሰብ መብቶች እንዲገፉ ስልጣን እንደሚሰጥ አመላክቷል ተፈጻሚ የሆነ ባለው የአስቸኳይ ጊዜ አዋጅ ስር ቢያንስ አንድ ሺህ ሰዎች በመላ ሀገሪቱ በቁጥጥር ስር መዋላቸውን ገልጾ አብዛኞቹ ታሳሪዎች የፋኖ ደጋፊዎች ናቸው የተባሉ ወጣት የአማራ ብሔር ተወላጆች ናቸው ብሏል ከአምሌ ወር መጨረሻ ጀምሮ ከፍተኛ የሆነ የቤት ለቤት አሰሳ ሲካሄድ መቆየቱን ጉዳዩን በተመለከተ ሲዘግቡ የነበሩ ሶስት ጋዜጠኞች መታሰራቸውንና ታሳሪዎች መሰረታዊ የሆኑ መገልጋዮች በሌሏቸው ማዕከላት መታሰራቸውንም መግለጫው አብራርቷል ድርጅቱ የሀገሪቱ ባለስልጣናት የጅምላ እስርን እንዲያቆሙ በሰዎች ላይ የሚፈጸሙ ገደቦች በፍርድ ቤት እንዲረጋገጡና ከህግ ውጭ የታሰሩ እንዲለቀቁ ጠይቋል መንግስት የታሳሪዎች አያያዝ ዓለም አቀፍ ደንብና ደረጃን የሚያሟላ መሆኑን እንዲያረጋግጥ የተመድ የሰብአዊ መብቶች ጽፈት እና የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮ የመብት ተቆርቋሪዎች ታሳሪዎች ያሉበትን ሁኔታ ያለምንም ቅድመ ሁኔታ እንዲጎበኙ ፍቃድ እንዲሰጥ ተመድ ጠይቋል የፌዴራሉ መንግስት ኃይሎች አንዳንድ የክልሉን ከተሞች እየተቆጣጠሩ የእፋኖ ታጣቂዎች ደግሞ ወደ ገጠራማ ቦታዎች እንደሸሹ ሪፖርት እየተደረገ ባለበት ወቅት በዚህ ግጭት ተሳታፊ የሆኑ አካላት በሙሉ ግድያዎችና የመብት ጥሰቶችን እንዲያቆሙ መግለጫው ጠይቋል የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን አክሎም የትኛውም አለመግባባት በንግግርና በፖለቲካዊ ሂደት መፍትሄ ሊሰጠው ይገባል ብለዋል ኮሚሽኑ በአማራና በትግራይ የይገባኛል ጥያቄ በሚነሳበት ወልቃይት ጠገደ ምዕራብ ትግራይ በመቶዎች የሚቆጠሩ የትግራይ ተወላጆች ታስረው እንደነበረም ገልጿል በምዕራብ ትግራይ በአማራ ፖሊስ በአካባቢው አስተዳዳሪዎች እና የወልቃይት ወጣቶችን ያካተተ የአካባቢው ሚሊሻ አባላት ተሳታፊ በሆኑበት ዘመቻ ከሁለት መቶ አምሳ ያላነሱ የትግራይ ተወላጆች ታስረው እንደነበር ሰምቻለሁ ብሏል እነዚህ በቁጥጥር ስር ውለው የነበሩት የትግራይ ተወላጆች በወልቃይት ወጣቶች አማካኝነት የትግራይ ክልል ጊዜያዊ አስተዳደር ቁጥጥር ስር ወዳለ ቦታ እየተወሰዱ ሳለ በሀገር መከላከያ ሰራዊት እጅ መግባታቸውን ገልጿል እንደ ተመደ ኮሚሽን ከሆነ መከላከያ ለትግራይ ተወላጆች ወደ ምዕራብ ትግራይ እንዲመለሱ ወይም ደግሞ በትግራይ ክልል ጊዜያዊ አስተዳደር ቁጥጥር ስር ወዳሉ አካባቢዎች እንዲሄዱ አማራጭ ሰጥቷል ኮሚሽኑ ከአማራና ትግራይ በተጨማሪ በኦሮሚያ ክልል ያለው የሰብአዊ መብት ጥሰትና ጥቃት አሳሳቢ ነው ብሏል በኢትዮጵያ ክልሎች የተፈጸሙ የሰብአዊ መብት እና ጥቃቶች በፍጥነት በገለልተኛና በብቃት ሊመረመሩ እንዲሁም ጥፋተኛ ሆነው የሚገኙ ለፍርድ ቤት መቅረብ አለባቸው ብሏል ከሀምሌ ወር ወዲህ መጨረሻ አንስቶ በአማራ ክልል በመንግስት ኃይሎች እና በፋኖ ታጣቂዎች መካከል የተቀሰቀሰው እና የተባባሰው ግጭት ክልሉን ከባድ ቀውስ ውስጥ አስገብቶታል ባለፉት ሳምንታት ጋብ ብሎ የነበረው ግጭት ካለፈው ሳምንት ማብቂያ አንስቶ በበርካታ ቦታዎች ላይ እየተካሄደ መሆኑ ተዘግቧል ከነዚህ መካከል አንዱ በሆነው በደብረ ከተማ ለቀናት በታጣቂዎችና በመንግስት ሰራዊት አባላት መካከል በተካሄደ ግጭት ሰላማዊ ሰዎች ላይ ጉዳት መድረሱን ነዋሪዎች ለቢቢሲ ተናግረዋል ዳግም ያገረሸው ግጭት ከደብረ ታቦር በተጨማሪ በደብረ ማርቆስ በፍኖ ተሰላምና በሰሜን ሸዋ አካባቢ ባለፉት ቀናት ማጋጠሙ ተዘግቧል የአሸንዳ የሙዚቃ ትርኢት አዘጋጅ በሁከት ማነሳሳት ተጠርጥረው ፍርድ ቤት ቀረቡ ባሳለፍነው ሳምንት ሐሙስ በአዲስ አበባ የአሸንዳ የሙዚቃ ትርኢት ያዘጋጁት የፊደል ላውንች ባለቤት አቶ ኤፍሬም ኤርሚያስ በዋና መዲናዋ ሁከትና በጥብጥ በማነሳሳት ወንጀል ተጠርጥረው ዛሬ ፍርድ ቤት ቀረቡ አቶ ኤፍሬምን በቁጥጥር ስር የዋላቸው ፖሊስ ለምርመራ 14 ተጨማሪ ቀናት እንዲሰጠው ፍርድ ቤቱን ጠይቋል የተጠርጣሪው ጠበቆች ደግሞ ደንበኛቸው ቋሚ አድራሽ ያላቸውና የቤተሰብም አስተዳዳሪ በመሆናቸው በዋስ እንዲፈቱ ተከራክሯል ፖሊስ አቶ ኤፍሬምን በእርሰ መዲናዋ አዲስ አበባ ሁከትና ብጥብጥ በማስነሳት ሀገርና ህገ መንግስታዊ ስርዓቱን በማወክ ወንጀል እንደጠረጠራቸው ለችሎት ገልጿል ተጠርጣሪው የመንግስታዊ ስርዓቱን ገጽታ ለማጠልሸት ሞክረዋል ሲልም ፖሊስ ለፍርድ ቤቱ አክሎ አስረድተዋል የተጠርጣሪው ጠበቃዎች በበኩላቸው አቶ ኤፍሬም የአሸንዳ የሙዚቃ ትሬትን ያዘጋጁት በሚሌኒየም አዳራሽ እንደነበር ጠቅሰው ሀላፊነት የወሰዱትም ለዚሁ ዝግጅት ብቻ እንደሆነና ዝግጅቱን በሰላም እንደተጠናቀቀ ለፍርድ ቤቱ ለፍርድ አስረድተዋል በዚያ ውለት በአዲስ አበባ ወሎ ሰፈር አካባቢ ተፈጠረ የተባለው ሁከትና ብጥብጥ የሙዚቃ ትሬቱ ከተዘጋጀበት አዳራሽ ውጭ በመሆኑ ተጠርጣሪውን እንደማይመለከትና ኃላፊነትም ሊወስ እንደማይችሉ ጠበቆቹ ተከራክረዋል በሌሎች ሆቴሎች እና የመዝናኛ ስፍራዎችም ተመሳሳይ የአሸንዳ በዓል ዝግጅት እንደነበር ያወሱት ጠበቆቹ አቶ ኤፍሬም በሚሊኔም አዳራሽ ስለተከናወነው ዝግጅት እንጂ በየመንገዱ ስለሆነው ነገር ሊጠየቁ አይገባም ብለዋል በሚሊኒየም አዳራሽ የነበረው ዝግጅት እና በመንገድ ላይ የተፈጠረ የተባለው ሁከትም ግንኙነት እንደሌላቸው አስረድተዋል በጦርነት የተጎዱ የትግራይ ኃይሎች አባላት በትናንትናው ለት በመቀሌ ከተማ ሰላማዊ ሰልፍ አደረጉ ሰልፈኞቹ የ 85 93ቱ በ2015 ደገሙት ድምፃችን እየሰማ ለህዝብ እንጂ ለግለሰብ አልታገልንም ተጠቅመው ጥለውናል መንግስት ያየ ፍትህ ያየ የሚሉና ሌሎች መፈክሮች እያሰሙ በመቀለ ዋና ዋና መንገዶች ድምፃቸውን አሰምተዋል ይህን ዘገባ እስካጠናቀርንበት ድረስ ሰላማዊ ሰልፈኞቹ ከሚመለከታቸው የመንግስት አካላት የተሰጣቸው መልስ የለም ሰላማዊ ሰልፍ ላይ ፖሊስ ስነ ስርዓት በማስከበር መሳተፉን ቲክባ ዘግቧል የዶንጋ ህዝብ በልዩ ወረዳ የመደራጀት የመብት ጥያቄው ሊከበር ይገባል ሲል የዶንጋ ህዝቦች ዲሞክራሲ ፓርቲ በመግለጫው አስታወቀ በአዲሱ የማዕከላዊ ኢትዮጵያ ክልል በከንባታ ጠምባሮ ዞን ስር የሚገኘው የዶንጋ ህዝብ በልዩ ወረዳ የመደራጀት የመብት ጥያቄ ሊከበርለት ይገባል ሲል የዶንጋ ህዝቦች ዲሞክራሲያዊ ፓርቲ በመግለጫው አሳስቧል ፓርቲው በትናንት ለውለት በሰጠው መግለጫ የዶንጋ ህዝብ ልዩ ወረዳ ለመሆን ያቀረበውን ጥያቄ የዞኑ መንግስት አፍኖ ይዞታል ያለ ሲሆን ይህንን ኢፍታዊ የሆነ የዞኑን አልቀገብነት የክልሉ መንግስት በቶሎ ሊያስቆም ይገባል ብሏል የዶንጋ ብሔረሰብ ከክላስተር አደረጃጀት አንዱ የሆነውን የማዕከላዊ ኢትዮጵያ ክልል መስራች ከሆኑ አስሩ ብሔሮች አንዱ መሆኑን ያስታወሰው ፓርቲው ነገር ግን በኢትዮጵያ በተደረጉት በስድስቱም ብሔራዊ ምርጫ ላይ መሳተፍ አለመቻሉን አስረድቷል እንዲሁም በህዝብ ተወካዮች ምክር ቤት እስካሁን ተወካይ የሌለው ጭቁን ህዝብ ነው ሲልም ፓርቲው በመግለጫው ገልጿል የዶንጋ ህዝብ ለማደራጀት በህግ የሚያስፈልገውን መስፈርት ሁሉ አሟልቶ ጥያቄውን ማቅረቡንም በመግለጽ ነገር ግን የዞንና የክልሉ መንግስት የስራ ኃላፊዎች ጥያቄውን እንዳይመለስ አፍኖ በመያዝ ከፍተኛ ጭቆና እያደረሱ ነው ሲልም ወቅሷል በተጨማሪም በሀደሮ ከተማ አስተዳደርና በሃደሮ ጡንዞ ዙሪያ ወረዳ ሰፍሮ በሚገኙት የዶንጋ ብሔረሰብ ላይ የሚፈጸመው የመደራጀት መብት አፈና እየተባባሰ መምጣቱን በማንሳት ህዝቡ ከፍተኛ እንግልትና ኢሰባዊ ድርጊት እየተፈጸመበት ነው ብሏል ስለሆነም የማዕከላዊ ኢትዮጵያ ክልል የዶንጋ ብሔረሰብ በልዩ ወረዳ የመደራጀት ህገ መንግስታዊ መብት ተጠቃሚ በማድረግ የመልካም አስተዳደር ችግሮችን ከወዲሁ በመፍታት የብሔረሰቦቹን የጋራ ተጠቃሚነት እንዲያረጋግጥ ፓርቲው ጠይቋል ከአፍሪካ ቀንድ ወደ አረብ ሀገራት በህገወጥ መንገድ የሚሰደዱ ሴቶች ቁጥር በጥፉ መጨመሩን አለም አቀፉ የስደተኞች ተቋም አይኦኤም ባወጣው ሪፖርት አስታወቀ በተለይም በሰሜናዊ ሶማሊያ ቦሳሶ ከተማ በኩል አደገኛ በሆነ ጉዞ ወደ ባህረ ሰላጤው ሀገራት ለመግባት የሚሞክሩ ሴቶች ከጊዜ ወደ ጊዜ ቁጥራቸው እያደገ መጥቷል ነው ያለው ምንም እንኳን በዚህ መልኩ ወደ አረብ ሀገራት ለመሻገር የሚሞክሩት በርካታ ወንዶች ጭምር ቢኖሩም የሴቶች ተጓዦች ቁጥር ባለፉት ሁለት ዓመታት ከ53000 ወደ 16700 መጨመሩን አዲስ ማለዳ ከተቋሙ ሪፖርት ተመልክቻለሁ ብላለች ለስደት የወጡ ስደተኞች በኮንትሮባንድ ነጋዴዎች እንዲሁም ህገወጥ የሰዎች አዘዋዋሪዎች የጉልበት ብዝበዛና በማያባራ የጥቃት ስላባ መሆናቸውንም ሪፖርቱ ጠቅሷል በሶማሊያ በሷሶና እና ሃሪጌሳ በስደተኛ ማዕከላት ውስጥ ከሚገኙት በርካታ ስደተኞች አብዛኞቹ ወደ ማዕከሉ የሚወጡት ሴቶች ለውራት ታግተው የቆዩ ናቸው ያለው ተቋሙ በተጨማሪም በዳር ዞን የሚቆጠሩት ሴቶች ነፍሰ እና ምንም ማድረግ እንዳለባቸው የማያውቁ ናቸው ተብሏል እንዲሁም በየመን ውስጥ አባ ሺህ ገዳማ ስደተኞች በአደገኛ ሁኔታ ውስጥ መሆናቸውን ጠቅሶ በቀጠለው ግጭት ውስጥ የመሳተፍ እድላቸውን ከፍተኛ ነው ብሏል ተመልካቾቻችን ለሰዓቱ የነበሩን ዜናዎች ይህን ይመስሉ ነበር ስለተከታተላችሁ እናመሰግናለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራቀን መደገፊያ መደገፊያ እና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ እናመሰግናችኋለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ቁጥጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን።